سوچ برسواتشونا بالتاوكو بوتوش لا يتغنيو يالتاسبو قاوش النزيق قاوشين بماغنيتاچو بچا بركاتوش ودا مليانرنت مكيرنا مولون راچون مكيير چلوال عندان دي هيوت بالتبقنات منگر تقوازالش لزي ماسا يايا ميهونو يزاريو فيديو اچنو اسكازاري ساناو قاچو سنتكرسوچننا مليون بروچن يميوتو كساكسوچن رقتاناچو الفاني هون بركاتوشاچن النزيق قاوشين اندك الدبن الفاتشو عندان دي سوچ جن برنگت በነዚህ ቀዎች ብቻ ወደ ሚሊየነርነት ተቀይረዋል ውድ የዜና አዲስ ተከታታዮች በዛሬው ቪዲዮ ባልታሰቡ ቦታዎች ላይ በተገኙ ቁሳቁሶች ወደ ባለሀብትነት እየተቀየሩትን ድንቅ ግለሰቦችና ያገኙአቸውን ቀዎችን እንመልከት በቅድሚያ ግን ወደዚህ ቻናል አዲስ ከመጣችሁ Subscribe በማድረግ የዜና አዲስ በተሰሞን ትችላላችሁ ቪዲዮውን ቀለል አድርጋችሁ ላይክ በማድረግ ጀምሩት أمستنيا blankets of treasure برد لبس ودا مليانرنت يك أييرون جلسة بلاس كانياتشو لوران السنيال تول بيا دقو بهاجر أمريكا كاليفورنيا وستسي هون بأندوكن هيواتون مولو بمولو ملووت إيشال برد لبس ببيتوست يغنيال لوران كامتات بفيت بسرا ليس هالباق قطة موي مكينا دقا عند جروني عطاسي هون كذابو هالم سرا مسرات بالا مچالو ينورين ببرو لاكال قداتن يوش منجست بميكفلاتشو خلات متو دولار بچان ببر تاديا لوران كالتات بان دوكن تي في بمملكت لاي سال باقات عمي موزيا موست 500 دولار وينم بنيا غنزب 25 مليون بر يميوت برد لبس سيتوا وكي ملكتال يايو برد لبس بطن تزمن يتسراتيون بولد توغونو ديزاين يتسرالتنا بر لورنم ينن برد لبس سيهاي عندنا غر تزيلوال يهوم آياتو يساتتشو برد لبسنو برد لبسون سي ملكتهم كاندان دنا غرو چو بستكر بتي في كايو برد لبس غار تمساساين نتيالونو لورنم ياغنيون برد لبس لما አስመርመር ወደ ባለሙያዎች ጋር ሲሄድ የሰማውን ማመን አልቻለም ይኸውም አያቱ የሰጠችው ብርድ ልብስ 1.5 ሚሊዮን ዶላር ወይንም በእኛ ገንዘብ ከ75 ሚሊዮን ብር በላይ እንደሚያወጣ ይነግሩታል ብዙም ሳይቆይም ብርድ ልብሱ በ1.8 ሚሊዮን ዶላር በጨረታ ለአንድ ባለሀብት ይሸጣል በዚህም ላውረን ሙሉ ህይወቱን ይቀይራል ባገኘው 1.8 ሚሊዮን ዶላርም ሁለት ቤቶችን ሞተር ሳይክልና ቅንጡ መኪኖችን ገዝቶ እየኖረ ይገኛል በዚህም በርካቶች ይገረማሉ أراتنيا رير كوين غولدند دايموند رينج يهجل لسب كواندالي بالال باقر كندا يميقيني تواكي يوتيوبر نو تاديا يهجل لسب اندك الدبت النشبر بغزو بيتوست ودا مليانر نتيك اييرو نگر ماغنيت جلوال كواندالي باندك ان اليوتيوب تكتهو چو باسر شي دولار تواكي يه پيانو استماري نبرچون جوان راك بيت بنبر بطلا اندك الزي اساوك ال بيتو جوان راك كموتش بوهالا لزمنات تزكتو يكو ينا يار جنبر تاديا يهو ወጣት ቤት ውስጥ ተከታታይ ቪዲዮ መስራት ይጀምራል በመጀመሪያ ቤቷ ውስጥ እጅጉን ውድ የሆኑ ሁለት ፒያኖዎችን ያገኘ ሲሆን በመቀጠልም መኝታ ክፍሏን ሲፈትሽ በትንሽዬ ሳጥን እየተሞሉ የዳይመንድና የወርቅ ጌጣጌጦችን ጨምሮ የጥንት ሳንቲሞችን ማግኘት ችሏል ያገኛቸው ጌጣጌጦችም 100000 ዶላሮችን የሚያወጡ ነበሩ በተጨማሪም ጆን ራክ ተጠቀምባቸው የነበሩ በርካታ ቅንጡ ልብሶችንና ጫማዎችንም ማግኘት ችሏል በአጠቃላይ ቤቱ ተዘግቶ የነበረ በመሆኑ ምንም ያልጎደለ ቤት ነበር በቤቱ ጋራጅ ውስጥም የ1994 ሞዴል የሆነች ውድ መኪናን ማግኘት ችሏል ታዲያ ለዩቲዩብ ተከታዮቹ በማለት የገዛው ቤት የሱን ህይወት ሙሉ በሙሉ መቀየር ችሏል ኳንዳሊም ቢሆን ይህንን ቤት በመግዛቱ እንደተደሰተና 10000 ዶላር ባወጣበት ቤት ውስጥም ባገኛቸው ጌጣጌጦች ብቻ 500000 ዶላር ወይንም 25 ሚሊዮን ብር እንዳገኘ ተናግሯል ሶስተኛ አርትወርክ በ2017 ነበር እነዚህ የምትመለከቷቸው እጅጉን ውድና የማይገኙ ስዕሎች በድንገት የተገኙት ስዕሎቹ ባልተለመደ መልኩ በሴንቴቲክ ፋብሪክ እየተሰሩ ሲሆን የሰራቸውም ግለሰብ ፍራንሲስ ሄንስ የተባለ ታዋቂ ሰዓሊ ነው ታዲያ እነዚህ ስዕሎች እንዴት ሊገኙ ቻሉ ታዋቂው ሰዓሊ ፍራንሲስ ሄንስ በ2016 በድንገት ህይወቱ ባለፈበት ጊዜ ስዕሎቹን ይሰራበት የነበረው ጋራጅ ውስጥ በርካታ ስዕሎችን ለወራት ያክል እሱ ባለመኖሩ ተዘግቶባቸው ቆይተዋል ታዲያ በአንዱ ቀን ዊፕል የተባለ ግለሰብ ጋራጁን እንዲያጸዳላቸው የፍራንሲስ ቤተሰቦች ይጠሩታል እሱም ወደ ተጠራበት ጋራጅ በመጓዝ ማጽዳት ይጀምራል ታዲያ ሲያጸዳ ያገኛቸውን ስዕሎች በጠቅላላ እንዲጥላቸው የፍራንሲስ ቤተሰቦች ይነግሩታል ዊፕል ግን ስዕሎቹ ለየት ያሉና ግራ የሚያጋቡ በመሆናቸው ለሃሎዊን ቀን ቤቱን ለማስዋብ እንደሚረዱት በማሰብ ይዟቸው ወደ ቤቱ ይሄዳል ቤቱ ላይም ይሰቅላቸዋል ታዲያ ከቆይታ በኋላ ዊፕል ስዕሎቹን ከጀርባ ሲመለከታቸው
ቤታቸው የተሰሩበት ጊዜ 1968 የሚል ነበር። በዚህም ይገረምና ለስዕል አዋቂዎች ያሳያቸዋል። ታዲያ ያገኘው ምላሽ የሚያስገርም ነበር። ዊፕል የያዛቸው ስራዎች ሚሊዮን ዶላሮችን የሚያወጡ ነበሩ። እነዚህ ስዕሎች በታዋቂው ሰዓሊ ፍራንሲስ ሄንስ በልዩ ሁኔታ የተሰሩና ለአመታት የጠፉ ስራዎች እንደሆኑም የስዕል ባለሙያዎቹ ይነግሩታል። ዊፕልም ይህንን እንደሰማ ለፍራንሲስ ቤተሰቦች ደውሎ ስዕሎቹን እንዲወስዱ ቢነግራቸውም የፍራንሲስ ቤተሰቦች ሚሊዮን ዶላር የሚያወጡትን ስዕሎች ዊፕል እንዲወስዳቸው በስጦታ መልክ ይሰጡታል። በዚህም ይህ ወጣት በአንድ ቀን ብቻ ህይወቱን መቀየር ችሏል። ሁለተኛ፣ አንሸንት ማያ አርቲፋክት በድንገት የተገኙና ከ2000 ዓመታት በላይ ያስቆጠሩ ድንቅ ቅርሶች ናቸው። እነዚህ የጥንት ዘመን ቅርሶች የተገኙት ኒክ ዲሞላ በተባለ ግለሰብ ሲሆን ኒክ በአንድ ድርጅት ውስጥ በጽዳት ሰራተኝነት ተቀጥሮ የተተውና የተረሱ ቤቶችን የማጽዳት ስራ ይሰራ የነበረ ግለሰብ ነው። ታዲያ ኒክ በአንድ ቀን የተቀጠረበት ድርጅት በኒውዮርክ ከተማ ውስጥ የሚገኘውን ማንሃታን ሪል ስቴት እንዲያጸዳ ይልከዋል። ኒክም ቆሻሾቹን ሁሉ አውጥቶ በመጣል ላይ ሳለ የሪል ስቴቱ የመሬት ክፍል ውስጥ አንድ የወይን ማስቀመጫ በርሜል ይመለከታል። በመጀመሪያ በርሜሉን ሊጥለው ወደ ቆሻሻ ቦታ ይዞት ቢሄድም ለአንዳንድ ነገር ይጠቅመኛል በማለት ይዞት ወደ ቤቱ ይሄዳል። ከቀናት በኋላም ኒክ በርሜሉን ሲያገላብጠው ሙሉ በሙሉ ዝግ በመሆኑ ውስጡ ምን እንዳለ ለማየት በማሰብ በርሜሉን ይከፍተዋል። ታዲያ በርሜሉን ሲከፍተው ውስጡ ያገኛቸው ትንንሽ ቅርጻ ቅርጾችንና በድንጋይ የተሰሩ ቁሳቁሶችን ነበር። እሱም ቅርስ ሊሆኑ ይችላል በማለት ሲያስመረምራቸው የገመተው እውን ሆኖ ያገኛቸው ቅርጾች የሆኑ ቁሳቁሶች 2000 ዓመታትን ያስቆጠሩና በድሮ ዘመን በሀገረ ሜክሲኮ ውስጥ የሚገኙ ማያ የተባሉ ህዝቦች ይጠቀሙባቸው የነበሩ ቁሳቁሶች እንደነበሩ ይነግሩታል። ሙዚየሙም ለኒክ ለእያንዳንዱ ቁሳቁስ በሺ የሚቆጠሩ ዶላሮችን ያቀርብለታል። በመጀመሪያ ኒክ ባይስማማም በመጨረሻ በርካቶች እንዲያዩት በማሰብ ለሙዚየሙ በ100,000 ዶላር ሸጧቸዋል። አንደኛ፣ ኮሚክ ኢን ዘ ቤዝመንት። ከልጅነት ጀምሮ ያሳደጓችሁን መጽሐፍ፣ ፊልሞች ሆኑ የቴሌቪዥን ፕሮግራሞችን የምታስታውሷቸው ምን ያክሎቻችሁ ናችሁ? በድሮ ዘመን ዓለም ላይ የተሰሩት አብዛኞቹ ሙዚቃዎች፣ መጽሐፍ፣ ፊልሞች ሆኑ ሌሎች የኪነ ጥበብ ስራዎች በወቅቱ ሶሻል ሚዲያዎች ሆኑ ሌሎች የቴክኖሎጂ አማራጮች ባለመኖራቸው ጠፍተው ቀርተዋል። ቢኖሩም በጥራትና በብዛት ማግኘት የማይቻል ነው። ታዲያ ዛሬ በድሮ ጊዜ በአሜሪካና አውሮፓ ሀገራት ላይ ለልጆች የተጻፉ አስቂኝ መጽሐፍቶችን ስብስባ አስቀምጦ በቅርቡ ይፋ የተደረገበትን ግለሰብ ላስቃኛችሁ። ሉዊዝ ይሰኛል። ከልጅነቱ ጀምሮ መጽሐፍትን የመሰብሰብ አባዜ የነበረበት ሲሆን ግለሰቡ ገና በወጣትነቱ በ1960 ይጻፉ የነበሩና በዚህ ጊዜ የትም የማይገኙ መጽሐፍቶችን ሰብስቦ በቤት ውስጥ አስቀምጧል። የመጽሐፍቶቹ ብዛትም 3000 የሚደርስ ሲሆን በተለይም ከመጽሐፍቶቹ ውስጥ አንዱ የበርካቶችን ቀልብ ስቧል። ይኸውም ስፓይደርማን የተሰኘው መጽሐፍ ነው። መጽሐፉ ገና በ1960 የተጻፈ ሲሆን በፊተኛው ገጽ ላይም የስፓይደርማንን የመጀመሪያ ገጽታ ይዟል። ሰዎች በዛ ዘመን ስፓይደርማን የተሰኘው ገጸ ባህሪ በመኖሩም ተገርመዋል። ለሱ መጽሐፍ ብቻም 69,000 ዶላር ወይንም በእኛ ገንዘብ 3.4 ሚሊዮን ብር በላይ ተቆርጦለታል። በአጠቃላይም መጽሐፍቶቹ 500,000 ዶላር ተገምተዋል። መጽሐፍቶቹ የተገኙት በቅርቡ ሉዊዝ ከሞተ በኋላ የሉዊዝ የወንድም ልጅ በሆነው አርኖልድ ነው። አርኖልድ ሉዊዝ ልጅ የሌለው በመሆኑ ከአጎቱ ጋር የሚቀራረብ ነው። ሉዊዝ ከሞተ በኋላም አርኖልድ ቤቱን በማየት ላይ ሳለ እነዚህን መጽሐፍቶች ከመሬት በታች በሚገኘው የቤቱ ክፍል ውስጥ አግኝቷቸዋል። ከመሬት በታች በሚገኘው የቤቱ ክፍል ውስጥ አግኝቷቸዋል። በዚህም ህይወቱን ሙሉ ሊቀይር ችሏል። ውድ የዜና አዲስ ተከታታዮች፣ ለዛሬው ያስኩላችሁ ቪዲዮ በዚሁ ተጠናቀቀ። በድጋሜ ወደዚህ ቻናል አዲስ ከመጣችሁ ሰብስክራይብ በማድረግ የዜና አዲስ ቤተሰብ መሆን ትችላላችሁ። በቀጣይ በአዲስ ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ። ዜና አዲስ፣ ሁሌም አዲስ።